ይህ ኢትዮፕያን ዲጄ ዜና ነው እስራኤል የአስቸኳይ ጊዜ ጥምር መንግሥት አገኘች ኔታናዮም ከጠቅላይ ሚኒስትርነታቸው ፈቀቅ አላሉም መንግሥት መመሥረት አቅቷት ሦስት ጊዜ ብሔራዊ ምርጫ የጠራችው እስራኤል ከዚህ በፊት በታሪክ ሆኖ በማያውቅ ሁኔታ ለአራተኛ ጊዜ ምርጫ ለመጥራት ልትገደድ አፋፍ ደርሳለች ከተባለ በኋላም ዐይንና ናጫው ኔታናዩና ጋንጽ በአንድ መንግሥት ውስጥ ተጣምረው ለመምራት ተስማምተዋል የቀድሞው ጄኔራል የሰማያዊና ነጭ ፓርቲ ሊቀመንበር ቤኒ ጋንስ ከሊኩድ ፓርቲው መሪና ከአገሪቱ የ11 ዓመታት ጠቅላይ ሚኒስትር ቤንያሚን ኔታናዮ ጋር አብረው እስራኤልን ወደፊት ለመምራት ወስነዋል የእስራኤልን ጣራና ማገር ካዋቀሮት የመጀመሪያውና የረዥም ጊዜ መሪዋ ዴቪድ ቤንጉሪዮን በላይ እስራኤልን እንደ ንጉሥ አሞናሙነው ለ11 ዓመታት የገዙት ጠቅላይ ሚኒስትር ቤንያሚን ነታናዩ የፖለቲካ ባላንጣዎቻቸውንና ፕሬሱ እሳቸውን ከሥልጣን ለመመንገል ተኩስ ቢያፋፍሙምና ጥይት ቢጨርሱም ነታናዩ ከብረት እንደ ተሠራ የሮቦት ወታደር ሳይቆስሉ ሳይደሙ ቀና ብለው ዙፋን ላይ ቁጭ ይላሉ በተደጋጋሚ አሁንም እንደዛ ነው የሆነው የአገሪቱ አቃቤግ ጉቦኛነት ማጭበርበርና የእምነት ማጉደል በሚሉ ሦስት ጠጣር ዘርፍ ክሶች ፍርድ ቤት ሊገትራቸው ማድባት ከጀመረ ጥቂት ዓመታት ቢያስቆጥርም ኔታንያውን ከሥልጣን ጋሻቸው ውጪ አሳቻ ቦታ ሊያገኛቸው አልቻለም አሁን ዓለም አቀፉን ወረሽኝ ምክንያት በማድረግ ለሦስት ዓመታት የተመሠረተው ኔታናዩና ጋንፅ ሥልጣን የሚጋሩበት የአስቸኳይ ጊዜ ጥምር መንግሥት የመጀመሪያው ዓመት ከመንፈቅ መሪነትን ራሳቸው ቤንያሚን ኔታንያውን ሾሞ በሰላም ትጠናቋል ጋንጽ ከመንፈቅ ዓመት በኋላ ከኔታንያዩ ይረከባሉ ጋንፅ በኔታናዩ ዘመን ምክትል ጠቅላይ ሚኒስትር ኔታናዩ ደግሞ በጋንፅ ዘመን ምክትል ጠቅላይ ሚኒስትሮ ነው ይቀጥላሉ የቀድሞው የእስራኤል የቀድሞ የእስራኤል መከላከያ ኃይል ኤተማጆር ሹም የነበሩት ጋንጽ ፓርቲ በጥምር መንግሥት ውስጥ የውጭ ጉዳይና የመከላከያ ሚኒስትርነት ቦታዎችን ጨምሮ በርካታ ከፍተኛ የመንግሥት ሚኒስቴር መሥሪያ ቤቶችን መሪነት የሚያጎናጽፈውን ሹመት ወስዷል እጃቸው ውስጥ ካቴና ለማስገባት በከንቱ እንዳቆበቆበ የሚገኘው አቃቤ ሕግ የሚያድናቸው የቤንያሚን ኔታናዊና ፓርቲያቸው ግን በዋነኛነት በቁልፍነት የፈለጉትን የዳኞችን ሹመት የመስጠት ቁልፍ ሥልጣን በእጃቸው አስገብተዋል ለፍርድ መቅረባቸው አይቀርም የተባሉት ኔታናዩ አሁን በደረሱበት ስምምነት መሠረት የሾሙት ዳኛ ፊት የመቅረብ ወርቃማ ይኖራቸዋል የእስራኤልን ዜጎች ሕይወትና ኑሮ ለማዳን ስል ብሔራዊ አስቸኳይ ጊዜ መንግሥት መሠረታለሁ ብዬ ቃል ነበር አሎ ኔታናዩ በትዊተር ገጻቸው የው አደረግኩት ብለዋል ከዚህ ቀደም የወንጀል ክስ በሚጠብቀው ሰው የተመሠረተ መንግሥት ውስጥ እኔ ቤኒ ጋንጽ አብሬ አልቀመጥም አላደርገውም ሲሉ የነበሩት የሰማያዊና ነጭ ፓርቲ መሪ ጄኔራል ጋንጽ በአደባባይ ቃላቸውን ለመዋጥ ተገደዋል የገጠመን ወረርሽኝ ቃሌን እንድወጥ አስገድዶኛል ብለዋል የቀድሞ አዋጌ ጀነራል ሂሳቸውን ውጠው ይህን በማድረጋችን አራተኛ ዙር ምርጫ እንዳይካሄድ ማገድ ችለናል ወረርሽኝን በመዋጋት የእስራኤልን ዜጎች በሙሉ ደህንነት እንንከባከባለን ብለዋል ጋንጽ በትዊተር ገጻቸው የጥምር መንግስቱን ስምምነት ከኔታናዩ ጋር ጎን ለጎን ቁጭ ብለው በፊርማቸው ካጸደቁ በኋላ ድላ ድራጊው ቤንያሚን ኔታናዩ እሳቸውና ጄኔራሉ ከዐይንና ናጫነት ወደ እጅና ጓንች መሸጋገራቸውን ለማብሰር የትዊተር ገጻቸውን በጄኔራሉ ሰማያዊና ነጭ ፓርቲ አርማ ድምቅ አድርገውታል እስራኤል እስካሁን 13 ሺህ ያህል ዜጎቿ በወረርሽኝ የተያዙባት ሲሆን ከመካከላቸው 173ቱን በሞት አታለች ሁለቱ በምርጫ አሸናፊ ፓርቲ መሪዎች ጋንጽና ኔታንዩ የአስቸኳይ ጊዜ የአንድነት መንግሥት ለመመስረት ተስማሙት ባለፈው ወር ቢሆንም እስካሁን ያጓትታቸው የፍርድ ቤት ዳኞችን የመሾሙ ቁልፍ ሥልጣን ለእኔና ፓርቴ ካልተሰጠ በስተቃር ሞቼ ይገኛለሁ በማለት ኔታናዩ ያቀረቡት ጥያቄ ነበረ አሁን ተመልሶላቸዋል በመሆኑም የማታ የማታ ጉዳያቸው ከፍተኛው ፍርድ ቤት ፊት ሊያስቆማቸው የሚችለው ቤንያሚን ኔታናዩ ከወዲሁ ማንፊት መቆም እንደሚኖርባቸው የሚያስችላቸውን ቁልፍ ስልጣን ጭብጠዋል በፖለቲካ ሴራ ጥሎ ማለፍም ሆነ ተኝቶ በማሳለፍ የተካኑ ናቸው የሚባሉቱ የሰባ ዓመቱ ቤንያሚን ኔተናዩ የፖለቲካ አዋቂዎች የፖለቲካል ዊዛርድ ይሏቸዋል ምታተኛ አስማተኛ ፖለቲከኛ እንዲለ ይህ ኢትዮጵያን ድጄ ዜና ነው